ተመልሼ መጥቻለሁ ጋይስ። እስኪ ዛሬ እቃዬን እያጠብኩ ላውራችሁ። በምን ምን እንደሆነ ታውቃላችሁ? ባለፈው ለሳምሪ ቪዲዮ ላይ እቃ እንደላኩላት ላኩላት። አሁን በቃ አገራ ማን ነው ምናምን ነገር ብዬ እንትን እያልኩኝ ማለት ነው፣ በአድሬሷ ምናምን በጂጂ አድሬስ ላኩላት። አሁን ፓክ ያደረኩትን እቃ ማለት ነው። እኔ ላም በቃ እንደ ፋሚሊ በቃ ምክንያቱም የሰው ልጅ ያጠፋል፣ ገብቷቸው ምን ይላል ቢያጠፋ ምንም ቢል ቤተሰብ ቤተሰብ ነው አይደለም? በቃ ጀስ በቃ መተው ነው አይደለም? ቂምን እኮ እራሳችን ካላወጣ ነው በቃ ቦርጮ ሆኖ ነው የሚቀረው። በቃ ይቅር ካልተባባለ ማለት ነው። አሁን ጂጂ በራሷ ሰዓት ተፋታለች፣ ተለያይታለች፣ ገብቷቸዋል። ወንድሜ ሊበድላት ይችላል፣ ምን ሊላት ይችላል። ነገር ግን ያ መልካም ጊዜም ደግሞ ለምን ይታለፋል? አሁን 10 ጊዜ ያንን ዘፈን የምትዘፍንባችሁ ማለት ነው ሙሉጌታ ትዝ ስለሚላት ነው። የቱን ዘፈን ደግሞ ካላችሁኝ እንትን የሚለው ማለት ነው። 10 ጊዜ ቪዲዮዋን ሳየው 10 ጊዜ ያንን ዘፈን ትዘፍናለች። ካንተ ጋር ሆኜ ያሳለፍኩት ጊዜ ትዝታው አይረሳም ውስጤ፣ ተራራቅን ብዬ መቼ ረሳሃለው፣ ማሰባባሰብ ስቅን አነሳለው። በቃ ለምን ይመስላችኋል ይሄን ዘፈን የምትዘፍነው? አንዳንዴ ለዘፋኛ ጂጂ የሰጠቻት ነው የሚመስለኝ፣ ግጥሙን ማለት ነው። በቃ ይሰማታል። ምክንያቱም ሙሌ ለጂጂ መልካም ወንድ ነበረ። ገብቷችኋል አይደለም? አንዳንድ ጊዜ ኦፖዚት ነን እኛ ባልና ሚስቶች። በቃ ባል መልካም ሲሆን ሚስት ደግሞ መጥረቢያ ናት። ሚስት ደህና ስትሆን ባል መጥረቢያ ይሆናል። ለምን መሰላችሁ? ሁለቱም ተመሳሳይ ሊሆኑ አይችሉም። ምክንያቱም ትዳር ላይ ተቻችላችሁ ገብቷችኋል፣ ተቻችላችሁ መኖር ካልቻላችሁ ፍቺ ነው መጨረሻው። ገብቷችኋል አይደለ? እና በቃ ሜይቢ ጂጂ ወንድሜን የፈታችበት ምክንያት እንደሷ ባህሪ ስላልሄደ ነው። ገብቷችኋል አይደለ? ለዛ ነው በቃ ወንድሜን እስከ መጨረሻው እንትን ያለችው። እና ስቲል እስካሁን ድረስ ይሄን ዘፈን ራሱ ስትዘፍነው ምናምን ሙሉ ያልኩትኝ ይህን ዘፈን ታውቀዋለህ እንዴ እንደዚህ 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 ምናምን ብዬ ዘፈንኩለት። እና በቃ ሁል ጊዜ ይህን ዘፈን ትዘፍነዋለች ቪዲዮዋን ካየከው ምናምን ነገር አልኩትኝ። እና እሱም ሳቀ። አይ እንግዲህ ያው እስካሁን ባትረሳኝ ነው እንጂ ምናምን ነገር ምናምን አለ። ከዛ በቃ እኔ ራሱ ከዘፋኛ ይልቅ ጂጂ ነች ትዝ የምትለኝ። እኔ ጂጂን ምንም እንትን አትለኝም። ባለፈው በእህቴ እንትን ስላለች ነው እንጂ ብዙም አንነቋቆርም ነበር፣ ፋሚሊም ሆነን ማለት ነው። እና በዛ ላይ ደግሞ እኔም ናቲም አንድ ላይ ነበረ ቤት ውስጥ የምናድገው የምንጫወተው ምናምን። ናቲም ደግሞ የሆነ ዝምተኛ ልጅ ነው ቤት ውስጥም ራሱ እንዲሁም እንትን ቪዲዮ ላይ ስታዩት ራሱ እንትን አትሉ ዝምተኛ ልጅ ነው እንጂ በቃ የሚያጠፋም ልጅ አይደለም፣ ብዙ የሚያጠፋም ልጅ አይደለም። ያው ናቲ ደህና ነው። እና ባለፈው የላኩላትን እቃ አስመለሰችው። ለዛ ነው አሁን ተመልሼ ያንን ቪዲዮ የሰራሁት ማለት ነው። በጣም በቃ ስታስመልሰው እነዛን ሁሉ ጊዜን ሴቭ አድርጌ ምን ብዬ ገብቷችኋል። እኔ ፋሚሊ እንዲገናኝ እፈልጋለሁ። እኔ ለማለያየት አይደለም ያንን ቪዲዮ የሰራሁት። ግን ጂጂክያ ያቃ ደርሶሽ ስላስመለሽው በጣም ተሰምቶኛል፣ አዝናለሁ። ምናልባት እኛ አንቺን እንትን ብለን አይደለም እኛ እንትን ያለው ይቅር መባባል መልካም ነው። ገብቷችኋል አይደለም? ቂም ምንም አይሰራም። ይሄ ሁሉ ሆድሽ ራሱ ይሄን ያከለው ቂም ነው፣ ቂም ነው፣ ቦርጭ አይደለም። በእርግጠኝነት ነው የምላችሁ፣ እመኑ። ሆዷ እንደዚህ ያበጠው እንዲህ ሲክስ ፓክ ሆኖ ያበጠው ቂም ስለያዘች ነው። ገብቷችኋል አይደለም? ቂም ባይሆን ኖሮ እንዴ ያን ሁሉ ጃምፒንግ ጃምፒንግ ስትል ራሱ ይቀላት ነበር፣ ይጠፋ ነበረ በእርግጠኝነት እንጂ በጣም አሪፍ አቋም ነበረች ጂጂ። ለምን ሰው ሁሉ 10 ጊዜ አንዴ ዝሆን አንዴ ምን ይላታል? ሆዷን ቦርጫን እያያል እንጂ ሴክሲ ነበረች የዛሬ ነው ያደርገው። አሁንም ሴክሲ ናት በነገራችን ላይ፣ ዘመዴ ነች። ምንም ቢሆን ቤተሰብ ምናል። እና ለዛ ነው ያንን ቪዲዮ የሰራሁት።
እና ዘፈኗን ደግሞ ሙሌ አሰምቼ ዋለው ካንተ ጋር ሆኜ ያሳለፍኩት ጊዜ ትዝታው አይረሳም ውስጤ ተራራቅን ብዬ መቼ ረሳሃለሁ በሰበብ በአስባብ ስምክን አነሳለሁ እና ምን ልበላችሁ ይሄን ዘፈን አብሶ ግጥሙን የሰጠችው ጂጂ ነበረች የምትመስለኝ ለዘፋኛ ማለት ነው። እኔ እኮ ከዘፋኛ ይልቅ ጂጂ ነው በቃ የምትመስለኝ ዘፋኛው። ለዘፋኛ ይልቅ ጂጂ ነች ተዝምትለኝ በዚህ ዘፈን እና ኢማጂን ሙሉጌታን ደግሞ ሳሉት። ሙሌ አሁን ሊያገባ ሸረበትን እያለልሽ ነው። ሸብረባለች ምድር ሸብረባለች ምድር ኦሆሆ አለች ምድር ጂጂዬ ባሏን ስድር ጂጂዬ ሙሌን ስድር አሆሆ አለች ምድር ይሄ ነው። እና ቀድምዬ ተሰምቶኝ የሰራሁት ቪዲዮ ለሳምቢ እንድታደርሱልኝ ነው። ጂጂ ኪያ ደግሞ ምንም ቢሆን አልቀየምሽም ቂምና በቀል ምንም አያደርግልንም። I love you my sister. I love you my cousin no mi paru. Zamadinish menem bihon. You know? Tenish menem ani be negerachin lay qin menamen aymechenim neger meaz neger sev madarg befetsu. Ani ahun tetalichi bohala rasual. Yemek ayan korafonu metanyo qim demo yallefessaw sigalabet no miyar. ጂጂ ምናልባት ትልቅ አልጋውን አሳይታችሁ ይሆናል። ያ አልጋ ላይ ግን እምትተኛ እንዳይመስላችሁ ለብታችሁ እክ እንደዝሆን ባንድ አይኗ ትተኛለች ባንድ አይኗ ገልጣን እምታርፍ አትተኛ ምክንያቱም ቂም ነው። እና ጂጂዬ በወንድም ያለሽን ቂም ምናምን ታይና አስወግደሽ ምናምን ፒስ ፍጠሪ። ልጅሽም ድንግል ማርያም ሁለት ታርጋት ብያለሁ የላኩትን ቃ ይሄን ይመስላል ያየሽ ይመስለኛል። ያላየሽው ከሆነ ቪዲዮን ሼር አድርጉላት ይድረሳት ብያለሁ ጋይስ ላቭ ዩ ኦዳቻለሁ ይመቻቹ። የናንተው ሄለን አዶናይ ዩቲዩብ ቻናል ነው። ሰብስክራይብ አድርጉ ያላደረጋችሁ ቤተሰብ ሁኑ ተቀላቀሉ። ሸብረብረብረብረብ ይያቆላችሁ ገባላለሁ ይመቻቹ ላቭ ዩ